درسن انقوانا درسن انقوانا درسن كقطر ساقول انقوانا درسن عندي تزباس انقوانا درسن ما عدو تبركو انقوانا درسن يتقادس انقوانا سلام تينا استلن يتكبراچو تملكاچوچاچن 2015 አልቆ 2016ን ተቀብለናል ለመላው የኢትዮጵያ ህዝብ አዲስ አመት የሰላም የፍቅር የጤና እንዲሆንላችሁ እንመኛለን አዲስ አመት ላይ ነው የምንገኘው አዲስ አመትን ያከበር ሞቅ ያለ ፕሮግራም ወደናንተ ያደረስን እንገኛለን አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ለመላው የኢትዮጵያ ህዝብ አዲስ አመት የሰላም የፍቅር እንዲሆንላችሁ እንመኛለን ሃና እንኳን አደረሰሽ እንኳን አብሮ አደረሰን አለማየሁ እስኪ ተመልካቾቻችንን እንኳን አደረሳችሁ ያላችሁ እንኳን አደረሳችሁ ውድ ተመልካቾቻችን እንግዲህ 2015ን ጨርሰን ወደ 2016 አሁን ገብተናል ዛሬ አዲስ አመት ነውና አዲስ አመት ደግሞ ሲመጣ በብዙ ተስፋ ነው የምንጠብቀው አዲስ አመት የሰላም የጤና የብልጽግና እንዲሆንልን እንመኛለን እንደው በተለይ አዲስ አመት ሲመጣ ሁሉም ኢትዮጵያዊ የሚያስበው ቀጣዩ አዲስ አመት የሰላም የፍቅር የጤና እንዲሆን ሀገራችን ሰላሙና ሁሉም በተሰማራበት መስክ ውጤታማ መሆንና እንደዚሁም ደግሞ አዳዲስ እቅዶች የሚታቀዱበት አዳዲስ ቀጣይ ሊሰሩ የሚገቡ ሁኔታዎች የሚታሰቡበት አመት እንደሆነ እናስባለን እንግዲህ ለመላው የኢትዮጵያ ህዝብ አዲስ አመት የሰላም የፍቅር እንዲሆንላችሁ እንመኛለን እንደው አዲስ አመት ሲመጣ ብዙ ሁሉ ነገር አዲስ ነው አመት አዲስ አመት ነው የምንቀበለው ብዙ ነገር እናስባለን ዝግጅቱ አለ የበዓል ሽር ጉዱ አለና እንደው አዲስ አመት ሲመጣ ትዝ የሚልሽ ነገር ምንድነው የአዲስ አመት ስቅደሽ ዘንድሮ በ2016 ምን ይመስላል አዲስ አመት ሲመጣ ሁሉም እንዳልከው 2015ን ጥለ ወደ 2016 ሲመጣ አዲስ እቅድ አዲስ ኃይል አዲስ ኤነርጂ ስለምትመጣ አዲስ ነገር ነው በህይወት ላይ መጨመር የምትፈልገው ካምናው የተሻለ መሆን ነው የምትፈልገው እና አናም ያው ብዙ እቅዶች አሏት ታሳካለች ብዬ አምናለሁ አዎ ዛሬ እንግዲህ በተለይም ደግሞ በዋነኝነት ያለንበት ቦታ በዓልን ከአንድ ውጤታማ ስፖርተኛ ባለብዙ ሙያ ከሆነችው ፌደራል ዋና ዳኛ ብዙወርቅ ኃይሉ ቤት ነው የምንገኘው ብዙወርቅን እንግዲህ እንደምታውቂያት በብዙ ሙያ ውስጥ ያለፈች ባለሙያ ነች በፌደራል ዋና ዳኛ እናቃታለን በነርስ ከዛም ባለፈ በተለያዩ ሙያዎች በእግር ኳስ ተጫዋቹን አልፋለች እና ብዙ ሙያ ይዞን በእንደዚህ ደረጃ በመንቀሳቀስ በራሱ በጣም ያስቀናልና ከእሷ ጋር ቆይታ የምናደርግ ይሆናል በትክክል ተመልካቾቻችንም እንግዲህ ብዙ ትምህርቶችን ከእሷ እንደሚቀስሙ ምክንያቱም እንዳልካት ዳኛም ናት ነርስ ናት ሙዚቃም ትሞክራለች በነገራችን ላይ ኢትዮጵያን አይዶል ላይ ተወዳድራ እስከ ገቡት ውስጥ አንዷ ነበረች ዳግማዊ ጽጌ በሚወዳደሩ ሰዓት ማለት ነው ሙዚቃም ትሞክራለች እንግዲህ አሁን ዛሬ የምናስቀኛት እንግዲህ ስኬታማ ሴት ናት አሁን በአራት ሙያ አይደለም በአንድ ሙያም ከባድ ከሆነ ደግሞ በጣም ከባድ ይሆናል እና ይህም እንግዲህ እናስቀኛቸዋለን ተመልካቾቻችንም ደግሞ እስከ ፕሮግራማችን ፍጻሜ አብረው እንዲሆኑ በአክብሮት እንጋብዛለን አዎ ተመልካቾቻችንም እንግዲህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ልዩ የአዲስ አመት የበዓል ዝግጅት ቆይታ አብረው እንዲቆዩ እንጋብዛለን ከፌዴራል ዋና ዳኛ ብዙወርቅ ኃይሉ ቤት ተገኝተን በዓልን በጥሩ ሁኔታ እናሳልፋለን አሁንም አብራችሁን ቆዩ መልካም አዲስ አመት ብለናል ከፌዴራል ዋና ዳኛ ጋር ያለው ቆይታ ወደ ቤቷ በመግባት እንግዲህ ቆይታ የምናደርግ ይሆናል መልካም ጊዜ ይሁንላችሁ አደረሰን እንኳን አደረሰን እንኳን አደረሰን ከቁጥር ሳያጎል እንኳን አደረሰን አንዴ ተሰባስበን ማዶ ተባርኩ እንኳን አደረሰን እንኳን አደረሰን ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የአዲስ አመት ልዩ የበዓል ዝግጅትን እየተከታተላችሁ ትገኛላችሁ ተመልካቾቻችን ቀደም ብለን እንግዲህ እንዳስተዋወቅናችሁ ዛሬ የተገኘ ነው አዲስ አመትን ምክንያት በማድረግ ለመላው ኢትዮጵያ ህዝብ አዲስ አመት 2016 የሰላም የጤና የፍቅር እንዲሆንላችሁ እንመኛለን ቀደም ብለን እንዳስተዋወቅናችሁ ዛሬ እንግዲህ በዓልን ሞቅ ደመቅ ባለ ሁኔታ እያከበርን የምንገኘው በፌደራል ዋና ዳኛ ብዙወርቅ ኃይሉ ቤት እንገኛለን በተለይም እንግዲህ እንደምታውቁት ከመላው ቤተሰቦቿ ጋር በዓልን እንደዚህ በማማረ ሁኔታ ደማቅ አድርጋ አብረን ያከበርናት እንገኛለን ስለ ብዙወርቅ በትንሹ ለማለት ብዙ ነገሮችን ያሳለፈች ነች በስፖርቱ ዘርፍ በተለይም በፌደራል ዋና ዳኛነት ነው ብዙዎቻችን እንግዲህ እናቃ ከዛ በፊት ግን
بغير قاس تجواش الناس كزام باسل تاني الناس كزام سبورت ولا موت أبى مالت بتينا ساينس تمرقون على الجلالش كزام بلفة بدمس أي نتم عند زو كزي قدم بيتو كان يدولم تودا داري هنا بتلاقي يكلا وتشم سرت عليه شنا كمل لابي سو وتشوا قارن غرين دم التوت كوي تيا رجل نيالنو بالدربي حنا تاريخ هنا نمال ما يهموسا أورانا شو كوي تانا رجالن أهون بدرجامي لما لاو يتو بحسب خانة الرسا شو مالت منو دالن بوزين غرين دزي بامار هني تا دزي على البرنامج هذا غيتش فكرن ياس لهونش جگارگان بذاری هستن، به تمام کارش هستن مثل نامسگنالن، اندو ملایی سومون کاماستاوک، کانال درسات چون مرکت کارت رالش بود، ملایی سومون کاماستاوک انجامر. به آما مسگنالو، بعد میایم زیبایی درس می‌دهیم چون که بیت سوچی کنات کاباتیگار، دزاینات پروگرام داشتن لفسل در رگات چون به آمنو ما مسگنو، لملایی تو پیویان به ملوم، حالا تنها وچیم لالاچو، زیاگر استم لالاچو، انقلاب هولت شش راست دست. أديس أمت بسلام على رساتشو أديسو أمت يا سواتشو تني متساقبت يا متكلوتن نجارولو متفز مبت ليون اللاتشو لما الله يتوبعوا ينبملو أجرستو متجمع اللاتشو مسكانين أجروا اللهون بالكامينوتين أجروا اللهون ياو كذا مثيل دتنا جرو سمي بزورك هيلونو فيدرال وانا دنيا بزورك هيلون آن دوستی بعدن یک برنو ملایی سوچیم به عدسامه تنگ دلش از راست دستن تکه بلنال کاماستاوگ جمری. اشی گری کاماستاوگ جمری کالکین بازی باستک اینجالو آبادی اسرالک آهایلو کفلی بالال بازی دمو باستک رایلچو ناتی ویزرو وینشت مامونات بازی گسندیه دی وندمی میست مدانیت نج سودگمو وندمی فاسیل بالال. زعای لورگمو دانیل نو، سودگمو باله بیتونات یا سو باله بیتونات، سودگمو تانش نیتینات سمهال بباله لج، سوام دنیو دانیالات، اگر قاس دانیا فدرال دانیالج، نه این نیست. بدام دستمین کویتانو گریم نارگو خودلم بیش اون گری بامار هونی تا باندلت سواس بنی یک برنو من گنجونه دو بزرگ لامجر مراکل بزونه گروچن بالامویانش نه بنی ها گردمو بزونه گرند زیال تلم مدام دستاو دست بزومویا وچن آتام رویزو آلتا گنجیم نه اندو مجموعه ود فدرال دانیا جمامرشین است اجواشین کزاس یتیمیانو ود دمسای مچیک باش کمیلون جمر میکردم اومدند ناو سپرتو ناو بفیتیا و تجویش نبرکوی گرکواست تجویش نبرکوی گرکواست دم مکم تجویتی بفیتیا اون گری های سکولو ست جوابی تلاعیو کبابات و چالو مثل مکرچو ماله تنو نسو کباباتوش به میمت اسات به یبلت سراو موسیقی هیز آریتس کبابوست بد آمسات تفنه بر نزاستی اوقات موچن تاکر وله کلیجوش کا موسیقی آمت سرالم تلاله بس زاورگمون دگرند زی کواست متجویتی متفلگو منی باله بزوج زيت مرتبه توسط ستون یا تو گندم متقومت داغو یه میمارو تن کباب تو چلو نمتن مزجگو نیامی مسلینال بچینو مولو نگی بیست الون کباب بیت مزجگو کنی نیمی مسلی دو بتهای بتام یالون اگر سنی و بتام دستیل الون که گرکواسته چوایشنت که زارمو ود تینا ساینس کالج که زارمو دم موسیقی اوگا باشنه یه موسیقی هیوتشن دو با عالم سلاحونه یه موسیقی هیوتشن استیاد جمامرو اندیتس گفش بده شیا موسیقی های وقتی من دنیا اون دال کو کت مرتبه تجمع رو کنی نامه چرا شلای او ود سبت عیو باند می بال لبر سبت عیو باند دوست یه سر راهونی یاله اگات آمی ایدل ود دروش نبرو نه تو پن ایدل مالتی یه مجمع رای تو پن ایدل سلای ود در نبره نسر فیس وات نامی ود در روتلای مالتی سلام تو داری نبود. اینجا گناهگ ماهول لیم، بالاگرمو ایدل لیم. اسکارجیم زود رس. پیچالویم بازم سات فیلهویم. گرامو که موسیقی آکادمی میکنم. استی باند زیم آنگورا گریلو من ناله تمال کاتو چاچنم بدون کم نارگو استی. بیا موسیقی آتشو تاشنم بازم نیا. یا با آمی او دو بالا لاین مدرس بدالم بیت سوم میاول با آن لد و آبو. لوم میاول دنست سلامی مکرو. آنگی نیاول مجبوره. Bandim my wedded, bandim my talan. Asab yaragu kalhune bamela. Ara ara,
ولا در يالو كلا يوت بستكر ارررر لاي لايون سو مسلو سنتال ميكير ارررر ولا در يالو كلا يوت بستكر ارررر لاي لايون سو مسلو سنتال ميكير አንዳንዴ ይሆናል ያሉት አይሆንም እንደተበቁት አንዳንዴ አይሆንም ያሉት ይገርማል ሆኖ ሲያገኝት የሚገርም ድምጽ ነውና ራሷ ሐመል ማል አባተ አንዳንዴ በቃ አንዳንዴ መሰጠትንም ይጠይቃልና በርግጥ ቀድም ብዙ ወርቅን ስናወራት ብዙ ነገሮችን አልፋ እንግዲህ ኢትዮጵያን አይዶል እስከ ቶፕ 10 ድረስ መግባት ይችላልችና በጣም ደስ የሚል ቆይታ ነው በዓልን እንግዲህ ሞቅ ደመቅ ያደረግ ያሳለፍ ነው እንዴ ከበዓል አዲስ አመት ሲመጣ ምንድነው ተዝ የሚልሽ ነገር ብዙ ጊዜ ከቤተሰብ ጋር ተነጥሎ የማሳለፍ ነገር አለ በስራ ምክንያት በዳኝነት ምክንያት አዲስ አመት እንዴ ሲመጣ ምንድነው የምታስተውሽ ብዙ ጊዜ እንደድል ሆኖ አዲስ አመት ውጭ አሳልፈን አናውቅም እንደድል ሆኖ ማለት ነው ብዙ በዓላትን ግን አሁን ፋሲካ የሚሆን ገናን በጣም ብዙ ጊዜ የገናለት ኳሳጫዎች ያጋለ ስለዚህ ለምደ ነው ስራ ነው አምነህ ደግሞ አንዴ ከገባህበት በጣም ደስተኛ ሆነ ነው ድባቡን ለማምጣት እንሞክራለን ሴቶችም እንደመሆናችን አንድ ላይ ደግሞ ምን ተሰባሰበው ግማሾቻችን ቡና አፍልተን ዳቦ ማስደፍተን ምን ብለን ደስ የሚል ድባብ ያው በመሃልም ደግሞ አለን በቃ እንደዚህ የተለያዩ ጨዋታዎችን በመፍጠር በመሃልም ደግሞ እንደዚህ ምን ዘፍን ምን ምን ልጆች ስላልን የሆነ ቀልድ ነገሮችን እየፈጠርን አብረን ደስ በሚል መልኩ እናሳልፋለን ግን ያው ሆነም ቀረግን በዓልን ውጪ ስታሳልፈው ትንሽ የሚከብድ ነገር አለው ቢሆንም ግን ያው የሥራው ባህሪ ስለሆነ ምንም ማረጋ አይቻለም አንድም የሚያልፋት የሚያንሳት ነገር የለም መጀመሪያም እዚህ አካባቢ ላይ መስርተን ከአዲስ አበባ ስንመጣ በመጀመሪያ ጊዜ እኔና እናቷ እዚህ ስንመጣ 26 አውቶቡስ እዚህ ነበረች በሩጫ ከአዲስ አበባ እዚህ ትገባ ነበር በሩጫ ስለዚህ ሁለገብነት ያልሞከረችው ነገር የለም እንደውም እንደሚመስለኝ በኔ ወጣች እሷ ነኝ ትንካሬም ሆነ ሁለመና አንበሳ ነች ታታሪ ነች ጎበዝ ነች የሴት ወንድ ነች እንደው እንጃ ባይገርመኝ እኔ ምገርመኝ ነገር ቢኖር እግዚአብሔር ሲሰራውሎ ማሽቶበት ነው ሲያደርጋ እንጂ እሷ ወንድ ነች በስፖርት እንደዚህ ውጤታማ ሆኖ በሌሎች ዘርፎችም ለሌሎች ተተኪዎች አርአያ መሆንና ማስተማር ትልቅ ነገር ነው እንደው ራስን ከማስተዋወቅ እንጀምርና የቤተሰቡ ስንተኛ ልጅ ነህ እንኳን አደረሰ ከማለት እንጀምር እንኳን አብሮ አደረሰን እኔ የቤተሰቡ ሶስተኛ ልጅ ነኝ እሷ ታላቅ ነኝ እና እሷ ያው ከወላጆቿ እንደተናገሩት ነው እንግዲህ እሷ ጥንካሬ ሁሉን ትሞክራለች ጽፈቱንም ዘፈኑንም ዳኝነቱንም ሁሉንም ደከመኝ ሰለቸኝ ሳትል ነው የምትሰራው ያው አሁን የደረሰችበት ደርሳለች ቀጣይ ደግሞ እግዚአብሔር ይርዳ አዎ በተለይ እንደው ከብዙ ወርቅ የምትወድላት እንደው ይሄን ብትሆን ይሄንን አስበልጣ እዚህ ላይ ፎከስ ብታረግ የምትለው ነገር ነበር እሷ ያው እንዲ ይሄንንም ብትላት አሁን ማዘር እንዳለችው የምትተው የምታቋርጥ ስላልሆነች በተመቻት መሄድ ነው የምትፈልገው እሷ ሁሉም ጋር ስሜቷ ስላለ ሁሉ ቢሳካላት ደስ ይለኛል ይሄንን ያጂ ምንም አላላትም ሁሉም ለሷ እኩል ነው ሁሉም አንድ ነው ሁሉም ድምጽም እንደምትሞክር ብዙ ወርቅ ቀደም ያጫወተችን ነበርና እንደው በፍላጎት ነው በድምጽ አይነት ሰርተህበት ታጋል ሁሉም ስለሚያገኝ እንደሳቀ ገፍቼ እንተናላልኩ እንደው እስቲ በአለም ነው እየተጫወን ነው አዲስ አመት ነው በአለም ነውና እንደው ለትንሽ እስቲ ቤት ውስጥ ስትሆን መታለ ባለቤት እንደሆነ ይችላል ለልጅም ሊሆን ይችላል መታም ጎራጎሮ ሙዚቃ ካለ ትንሽ
ታላቅ እንደምሆነ መጣ በልጅነቷ ምን አይነት ባህሪ ነበራት አይለጃርች አይለጃርች ስለያለች ካልሁላት ሰው አንተስ እንደ ታላቅነት እንዴት ነው ሸንቆጤ ማረጉም የመምታቱ ነገር የለም ፍላጎቷን አከብራለሁ በሌላ ነገር ደግሞ መምከርም ሸንቆጤ አለን ወላንተ ለለፍና ራስን አስተዋውቀይ በምን ሙያነ እንዴት ነው በአለን አዲስ አመት እንኳን አደረሰ ከማለት እንጀምር እሺ እንኳን አብሮ አደረሰን ሁላችንም ስሜ ፋሲል ኃይሉ ይባላል የብዙ ወርቅ ታናሽ ነኝ የመጨረሻ ልጅ ነኝ ያው በምን ሙያ ላይ ነው ለላልከው የከባድ መኪና ሹፌር ነኝ ባለትዳር ነኝ አራት ልጆች አሉኝ ስለዚህ ይሄን አው በጣም ደስ ይላል እንደው በአለን አዲስ አመት ሲመጣ ምን እንደም ታስተውሰው ከቤተሰብ ጋር በትዳርም ስትኖር እንደዚህ በስራ አጋጣሚ በአዲስ አመት ሲመጣ ሁላችንም ውስጥ የሆነ ስሜት አለ ምን አስተውሰው ነገር አለና አዲስ አመትን እንዴት ነው የምትቀበለው እንዴት ነው የምታከብረው አዲስ አመትን ያው በተለየ መልኩ ሳይሆን ያው እንደማንኛውም ኢትዮጵያዊ ባለሁበት ሰዓት ያው በተለየ ቤት ውስጥ በሚደረግ ሴሬሞኒዎች ነው ማሳልፈው ግን ከዛ በተለየ ብዙ ጊዜያቶችን ውጪ ማሳለፍበት ኮንዲሽን አለ ያ ደግሞ ጅቡቲ ሽፌር በነበርኩበት ሰዓት ላይ ብዙ ጊዜያቶችን ከባህር ማዶ አሳልፌ ገጠመኝ እዚህ ላላሳልፍ ይችላል ሀገር ውስጥ ስለዚህ በዛ ሂደት ካልሆነ በስተቀር እዚህ እንዳሁኑ አይነት የባህል ሂደቶች ሲገጥመኝ ግን ያው በቤተሰቦቻችን ጋር ተገናኝተን በተሻለ መልኩ በዳኝነት ደግሞ ብዙ ነገሮች ይፈጠራሉ ብዙ ጊዜሽን ያው በዳኝነት ላይ ያሳለፍሽውና ከገጠመኝ ይኖራሉ ይሄ ዳኝነት ፍትጋውኛ ሀገር ላይ ታስተታቂዋለሽና ያለው ነገር ያጋጠመሽ ከዳኝነት ጋር ተያይዞ አዎ ያው በዳኝነት እንግዲህ ለመናገር የምፈልገው ምንድነው ማለት ሲታይ ከባድ ማን ነው ቀላል ይመስላል በጣም ከባድ ነው ዳኝነት እንኳን አይደለም እንዲያውም ከኛ ዳኝነት በጣም በሚገርማችሁ ሁኔታ የፍርድ ቤት ዳኝነት በጣም ቀላል ኬዙን ይዘው አንብበ አመሳክረ ምን ብለህ within a microsecond ነው እዛ ጋር ውሳኔ የምትወስነው እንደዚህ ብለህ እስክትመለስ ድረስ ስተት ሊፈጠር ይችላል ወይ አንዷ ተጫዋች አንዷ በክርኑ ልትል ትችላለህ አንተ ደግሞ ካላየ ወይ ተመልካች ያል ወይ ቲፎዞ ያል ማን ነው ኮቾች ያል በጣም ከባድ ነው ወጭ ከጅ ጀምረው ነው ምንጊዜም ትሬኒንግ ሲሰራ ከላይ ነው ጀምረው ላይን አፕ መስመራችን ያዝ በቅድሚያ እንግዲህ እንኳን አደረሳችሁ አዲስ ሚዲያ ኔትወርክ በአለም በማስመልከት ዛሬ ሜዳ ላይ ነው የምንገኘው እና ትንሽ ደግሞ ለየት የሚያደርገው ምንድነው ዛሬ አንድ ሴት አንድ ወንድ ካፒቴን ነው ያለን ስለዚህ ካፒቴኖች ወደ እኔ ትመጣላችሁ እዚህ ያ ታውቁ ቡዜ ይባላል እሺ ለሜዳና ለኳስ ትጠራላችሁ እዚህ ጋር ፊፋ አለ እዚህ ጋር ፌር ፕሌ አለ ማን ይጥራ ተገባበዙ ፊፋ ፌር ፕሌ ፊፋ ፌር ፕሌ ነው ስለዚህ የትኛው ሜዳ እዚህ መረጥሽ ወይስ ስለዚህ እናንተ ኳስ ተጫወቱ ማርያ እሺ በቃ ቦታችሁን ያዙ ሁሉ ከዩ
وقف كزمود سيد بالله دابيت كشانيا የተከበራችሁ ተመልካቾቻችን ልዩ የበዓል ዝግጅትን ምክንያት በማድረግ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ቆይታ ያደረግን ነው የምንገኘው። እንግዲህ ቀደም ብለን በተለይ ከአንጋፋው አዳኛ እንደዚሁም ከብዙ ባለሙያ ከሆነችው ብዙ ወርቅ ኃይሉ ጋር ቆይታ ያደረግን ነው። በሜዳ ተገኝተን ደግሞ የዳኝነት ፈተናው ምን ይመስላል? ዳኝነት ሲባል እንግዲህ ለብዙ ሆቻችን ቀላል ስራ ይመስላልና ያለው ፈተና ያለው ቻሌንጅ በጣም ከባድ ነው። እኛ በሜዳ ተገኝተን እንግዲህ ከብዙ ወርቅ ጋር ለመምዶችን አድርገናል ጌሞችን አድርገናልና ዳኝነቱንም ምን ያክል ከባድ እንደሆነ ታዝበናል። በቅድሚያ እንግዲህ በሜዳም ተገናኝተናል። እንኳን አደረሰሽ ብዙዬ። ዳኝነት እንደዚህ አይመስልም ማለት ሀና ያለው ነገር ፈተና አዎና ተመልክተናልና እንደው የለመምዱ ሁኔታ ሁሌ ጌም ባለ ቁጥር በእንደዚህ ሁኔታ ነው የሚቀጥለው። አዎ ማለት ጌም ኖሮም ጌም ማለት ነው ግዴታ ትሬኒንግ ይሰራል። ምናልባት መጠኑ ይቀነስ ይሆናል እንጂ ትሬኒንግ ሁሌ ነው። አዎ በተለይ የሜዳ ላይ ትሬኒንጉ ከባድ ነው አይተናል። በጣም ትንፋሽ የሚጠይቅ ብዙ ላብ የሚወጣበት ነውና ከሜዳ ላይ ውጭ የምትሰሩት ትሬኒንግ ምን የምንመልካለው? በጂም ውስጥ ምናምን ትሰራላችሁ? አዎ ጂም እንሰራለን። አሁን ለምሳሌ ለኛ እዚህ በሳምንት 3 ቀን ነው ትሬኒንግ የምንሰራው። ማለት ጌም ያለ ጊዜ ማለት ጌም የሌለ ጊዜ ደግሞ የዝግጅት ጊዜ በሳምንት 4 ቀን ሳምንት ሙሉ ልትሰራ ትችላለህ። ግን ከነዛ ውስጥ ምንድነው ትከፋፍልና ሁለቱን ቀን ጂም እንሰራለን። እኛ ጓደኛሞች ብቻ አይደለንም እና ከዛም በላይ ነው እንደ እህት ማለት ነው። ስለዚህ ብዙን ባህሪዋን ዲቴል እናውቀዋለንና ብዙ ወርቅ ሲሪየስ የሆነ ነገር ላይ ሲሪየስ ነች፣ ቁም ነገር ላይ ቁም ነገር ትገኛለች። ከዛ በተረፈ ግን በጣም ፈነች በማዝናናት በማጫወት ብዙ ነገሮችን እንድትረሽ የምታደርግ። ምክንያቱ ይሄ ደግሞ እንዲሆን ያደረገው ምንድነው የብዙ ሙያ ባለቤት መሆኗ ነው። እና ያ ነገሯ ነገሮችን ቀለል አድርጋ ከሰዎች ጋር የመግባባት ባህሪ እንዲኖራት አድርጓል። ሙሴ ማለት በጣም ጀግና ልጅ ናት። ለኔ ጀግና ይሄ ናት። በስራዋም በጣም ቆራጥ ልጅ ናት። በጣም ማደንቃት ጓደኛዬ ናት። ቁጡና ደስተኛ ነች። ሁለቱንም ነው ማለት ሲሪየስ የሆነ ነገር ላይ ቅድም እንዳልኩሽ በጣም ቁጡ ነች። ከዛ ባሻገር ግን ሌሎች ነገሮች ላይ ደግሞ ሶሻል ሊሆነች ሰዎችና ሁሉንም ነገር ስለምታልፍ ማለት ነው ቻሌንጆችን በየማለፍ የማሳወቅ ብዙ ነገሮችን ታልፋለች። ስለዚህ ሁለገብ ነች ማለት ነው። በጣም አደንቃታለሁ። ማለት ምንም የሚያቀታት ነገር የለም እሷ ማለት ሁሉንም ሙያዋን በብቃት ነው የምትወጣው እና በጣም ነው ማደንቃት በሕክምናውም በዳኝነቱም በሙዚቃውም በሁሉም። ለመላው የኢትዮጵያ ሕዝብ በሙሉ ለአዲሱ ዓመት እንኳን ሰላም አደረሳችሁ። ቤተሰቦቼ እጅግ በጣም የምወደው ባለቤቴ እጅግ በጣም አርጌ አመሰግናችኋለሁ። ለሁላችሁም እንኳን አደረሰን አደረሳችሁ። በመጀመሪያ ቡዜን እንኳን አደረሰሽ እላታለሁ። ቤተሰቦቼንም እንኳን አደረሳችሁ። ሙሉ ጓደኞቼንም እንኳን አደረሳችሁ እላለሁ። ሙሉ የኢትዮጵያ ዳኞች ጓደኞቼንም እንኳን አደረሳችሁ እላቸዋለሁ። የበዓል ፕሮግራማችን ይቀጥላል። በሜዳ ላይ ከፌደራል ዋና ዳኛ ብዙ ወርቅ ኃይሉ ጋር ያደረግነው የሜዳ ላይ ቆይታ ይህን ይመስላል። በጣም ያማረ ቆይታ ነው። የበዓል ፕሮግራማችን አሁንም ይቀጥላል ከብዙ ወርቅ ጋር። አሁንም በዓልን ከመላ ቤተሰቦቿ ጋር እያሳለፍን ነው። አብሮነታችሁ አሁንም አብሮ ከኛ ጋር ይቆይ። ታቸው አካል ጉዳተኛ የሆኑ ዳኞች ተደብድበው ማለት በስሜታዊ ተመልካቾች ተደብድበው ተመልካቹም ላይ አስፈርድበት የሚያቀው ነው ያለው የሚወሰን የሚያየው ሁሉ ስተት ሊመስለው ይችላል። እኛ ግን አንብበን ፈተና አለው። በዚህ አጋጣሚ ዳኝነት የቃል ፈተና አለ። የሩጫው ፈተና እንዳለ ሁሉ የቃል ፈተና አለ። እጅግ በጣም ትልልቅ አባቶች በርቱ በዚህ ደረጃ ኖር እንጂ ሴት ዳኞችን በማየቴ በጣም ደስተኛ ነኝ የሚሉ ያንንም ያልደጉ ያው የሚያወሩት በዚህ በጥምር ሙያ ባለቤት ነሽና በሴትነት ደግሞ በጣም ከባድ ነገር እነት እንደምናየው ቀላል አይደለም። ብዙ ፈተናዎች አሉ። ከቤተሰብ ይችላል ፈተናዎቹና ባል እንደመሆኑ መጠን እናንተ ደግሞ ውድድራችሁን አንድ ቦታ አይደለም በዚህኛው ቶርናመንት እዚህኛው ጋር ሊሆን ይችላል እዛኛው ጋር ሊሆን ይችላል። ለምን ወደ ዳኝነት ገባሁኝ እንደው ይሄን ስራ ባልሰራው ኖሮ ያልሽበት አጋጣሚ የለም ተስፋ የቆረጥሽበት? ስፖርት ልክፍት ነው። ምናልባት እኔ እንጃ አላውቅም። እኔ እዛ ሜዳ ውስጥ በዛ በፀሐይ ወደዛ ወደዚህ ስንሮጥ አብሮ እዛው ልክፍት ሴጣን ነገር ይነፍ ይሆነ ይመታናል መሰለኝ።
እየተጎዳንም እንወደዋለን እየተጎዳንም ሰው እንኳን ባይጎዳ ኢቭን ተፈጥሮ ይጎዳሻል ተፈጥሮ ሴትነት በራሱ ይጎዳሻል ትደክሚያለሽ ቤት ውስጥ ኃላፊነት አለምን እና እንዳልሽው ምን ነው እንደው ይሄን ሞያ ባልመረጥኩ የምትይባቸው አጋጣሚዎች ምንድነው ክፍለ ሀገር ሆኜ ወይ ስለ ቤተሰብ ህመም ስትሰሚ አጠገብ ሆነሽ ምንም ነገር አለማድረግ ስትሰሚ እንደውኛ ያለው ልጅ ስልክ ስትደው ያባዬ ጋር ይሆናል ወይ ማዬ ጋር እናቴ ቅድም ነግራሻለሽ ቅርብ ነኝ በጣም በጣም ቅርብ ነኝ ለቤተሰብ ማለት ለእናትና ለአባቴ ብቻ ሳይሆን ለእህት ለወንድሞቼ ልዩ ነው ለቤተሰብ ያለኝ ፍቅር በጣም የሚገርም ነው እንግዲህ ለሙያም የሚከፈል መስዋዕትነት ነው ብዙ ወርቅ ያጫወተችንና ብዙዎቹ ይላሉ እኔም ይሄንን ብዙ ጊዜ ለስራ ስንቀሳቀስ ብዙዎቹ ባለሙያዎች መሰከራሉ በተለይ እግር ኳስ ሙዚቃ አንዳንዴ ጥበብና ሁሉም በሙያው ዘርፍ ከተለከፍ ከዛ ለመውጣት በጣም ይከብደዋልና ብዙ መስዋዕትነት ነው የከፈልሽው ተኪም ማፍርተሻል ስምሽን ከማስተዋወቅ እንጀምር እንኳን አደረሰሽ በመጀመሪያ ለመላው ኢትዮጵያ ህዝብ ለቤተሰቦቼም እንኳን ለ2016 አዲስ አመት እንኳን አደረሳችሁ ላለሁ ስሜ ፌደራል ዳኛ ሳሙሃል ብርሃኑ ባላለሁ ከነሱ ጋር እንደዚህ ተሰብስበው ሰበታ ላይ ትሬኒንግ ሲያረጉ ቁጭ ብያዩዋቸውና ከትሬኒንግ በኋላ አንድ ዳኛ ቤት ሄድን አስናቀች ገብሬ ትባላለች ሌሎችም አሉ ሲሳይ ራያ ሄለን መኮንን ስብስብ በበላው እኔ ያኔ እነሱም ብዙም እንትን አልግባባቸውም ነበርና ከትሬኒንግ በኋላ እነሱ ጋር ሄደን ያለው ይሄ የጓደኝነቱ እንትን አብረው ሲበሉ ሲተሳሰቡ ሲጠጡ አሃ እንደዚህ የሆነ ደስ የሚል ነገር አለው እኔ በባህሪ እንዲስብስብ ያለ ነገር ደስ ይለኛል በጣም ከዛ እሱን አየሁኝ የሆነ ጊዜም እንደዚህ እነሱ ውድድር ሄደው እኔ እነሱን ለማየት የመጨረሻ የዋንጫ ጨዋታ የኦሮሚያ ጨዋታ ይዘጉ ነበርና አዳማ ላይ እነሱን ለማየት ሄድኩኝ እና ሌሎችም ማለት ነው ዳኞች በጣም ፍቅር ናቸው የሆነ ያለው ይሄ ሶሻል ላይፋቸው አንድ ላይ ሲረዳዱ ሲተሳሰቡ ደስ ይላሉ ሰበታ ላይ ብቻ ያለ ሳይሆን ሌሎችም ሁሉም በቃ ዋው የሚያስብል አቀባበል ነው ያደረጉልኝ ሁሉም እንደ ወዲያው እንድትለምዳቸው የሚያደርጉ ነገር አለ ይሄ ሶሻል ላይፍ ካለ ደግሞ እኔም ወደው ነገር ስለሆነ እንደ ቀልድ እንደዚሁ ኮርስ ሲመጣ ለወስዳለው አልኳት ለመጀመሪያ ቀን ስላት እንደው እሳ ኖ አለች በኔ በቃ እንዴ አትወጁም አልነበር እንዴ ለምን ሁለታችንም ምናምን አለችኝ አይ በቃ አሁን ደስ ይያለኝ ነው ኮርስ ልውሰድ አልኳት እና እንደውም የመጀመሪያውን ኮርስ ስወስድ በጣም ታመሜ ነበር ብርድ መጥቶኝ መስፍን ዳኝ የሚባል የሰበታ ዳኝ አለና ማታ ደውሎ ኮርስ ይሰጣል ቱሉ ቦሎ ላይ ኮርስ ይሰጣል ሁሉም አጋጣሚ ሆኖ ተመቻችቶላቸው ኮርስ ሲወስዱ ሰበታ ላይ ነው የወሰዱት እና እኔ ቱሉ ቦሎ ላይ ኮርስ ይሰጣል ተባለና ተወጥቶ ነው ክፍለ ሀገር ነው ያው ግራ ይገባል ከዛ በቃ እንዲሁ ሳስብበት እንትን አልኩ እሷን ነው መጀመሪያ ነገሪያት ያላት አልነገረችኝም ከዛ ሳስብበት አደርኩና ጠዋት ተነስቼ ወሰድኩኝ ሶስቱም ኮርሱ አልከበደኝም ጥሩ ነበር በዛ ጀመርኩኝ አስተዋውቂኝ ሙሉ ስምሽን ስሜ ሎሚ ጎሳ እባላለሁ የዳንኤል ባለቤት ነኝ በጣም ደስ ይላል እንግዲህ በጣም ፍቅር የሆነ ቤተሰብ ነው በጣም ደስ ይላል እንዴ ነው አዲስ አመት ሲመጣ ምንድነው ትዝ የሚልሽ ከቤተሰብ ጋር ተሰባስቦ ሲማሳለፍ ነገሩ እንዴት ነው አዲስ አመት ደስ ይላል ያው እኛ ሁላችንም አንድ ላይ ስለሆነን ተለያይተን ስለ እዚህ ነው የምናከብረው በዓል እዚሁ ነው ያለነው አዎ እዚሁ ቤት ውስጥ ነው የምናከብረው በአጋጣሚ ከተለያያችሁ ይደብራችኋል አዎ እና ተለያይተን ማናቀም በዓል ሁሌ ለሁለት እዚህ ነው የምናከብረው የትም አንሄድም እና ደስ ይላል እንደው አዲስ አመት ሲመጣ ሽርጉዱ አለ የዶሩ ምኑ የመጠጥ ማዘጋጀቱ ምኑና ማይረሳሽ እንደው ገጠመኝም ካለሽ አጫውች ገጠመኝ የለኝም ግን ያው ቤት ውስጥ የሚዘጋጅ ነገር ሁሉም ይዘጋጃል እንዳቅማችን ማለት ነው ከዛ በቃ ተሰብስበን እዚህ ነው የምናከብረው እንደው ቡዜ ባንቺ ጌታ ምን አይነት እህት ናት ቡዜ አሪፍ ናት በቃ የገባት ናት ሁሉ የገብ ናት እና እግዚአብሔር አሁንም በዚሁ እንዲቀጥልላት እመኛለሁ እስከ መጨረሻው የሴትነት ወጓስ እንዴት ነው ባለሙያ ናት አይ ባለሙያ ናት እንደ ስፖርተኝነቱ አይደለችም ሁሉንም ትሰራለች እረፍት ሲኖራት ማለት ነው እና ዶሮንም ምንም ሁሉም ትሰራለች እና እንደ እግር ኳስነቱ አይደለችም ወጓስ ናት ጋጭን ደምቆል ጓጓዳችን አምላኮች ርኩ
ጋሚ እንኳን ለአዲስ አመት በሰላም አደረሳችሁ። በፌደራል ዋና ዳኛ ብዙ ወርቅ ኃይሉ ቤት ነው የምንገኘው። ከሜዳ ውጪ ያላችሁ ልጆች ደግሞ አሁን ድንቃኝ ወደናል። አሁን ደግሞ ምን እንደምታሰፋ እንደምታበላን ባናቅም ባለሙያ ነኝ ብላችሁ ብዙ በስፖርት ዘርፍ ያሉ ሴትነቶቻችን ደግሞ በሙያ ይታማሉ ይባላል እና ይህን አሜት እሷ ጋር እንዴት ነው ሌል ግን ባለሙያ ነኝ ብላኛለች እና አሁን ደግሞ እስኪ አብረን ምንድነው ምንሰሪልን እንግዲህ ለተመልካቾቻችንም እንግዲህ ያው እናንተ ሜዳ ላይ የሚሄዱ ሰዎች ማለት ስፖርተኞች ብዙም ስራ አይችሉም ነው ያላችሁት። እኔ ደግሞ እንግዲህ ዛሬ ችክን ያለሽ ቀይውጥ ሰርቼ አበላችኋለሁ ማለት ነው። እና በሙያው ማንታማም ለማለት ፈልጌ ነው እንሰራለን። ያው እንጀምራለን እንግዲህ ከሽንኩርት መላጡ ማለት ነው። አብራችሁ ቆዩ። አያዚ እንዴት አየሽ? ሜዳ ላይ ያላችሁ ሜዳ ላይ ያላችሁ ብለሽ እሉስት ነው ከተትሽ። አላሳማቸውም ስፖርተኞቹን በሙሉ ማለት ነው። ባለም ማለት እዚህ አዲስ አመትን እንግዲህ እንደዚህ ፏ ባለ መልኩ ጀምረሽዋል። ቀርብ አመሰግናለሁ። አለው በረከት አብረን ስርበናው። በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለ2016 ዓመተ ምህረት የዘመን መለወጫ እንኳን አደረሳችሁ። ለመላው የኢትዮጵያ ሕዝብ እመኛለሁ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሆን እመኛለሁ። ለሁላችንም ያው የጉዜ የብዙር ቃይሉ የወንድሟ ባለቤት ነኝ። ስሜ መዳነት ዳኝ ይባላል። ያው ብዙር ቅን እንዴት ትገልጫታለሽ? አሁን ብዙር ቅን እንዴት ያሰባሰበችን ውጤታማ ዳኛ ነች። ቀጣይ ደግሞ በቅርብ ጊዜያት ከፈጣሪ ጋር ኢንተርናሽናል ዳኛነቱ ይሳካልና ትልቅ ነገር ነው ለሀገራችን፣ በተለይ ንስት ዳኞቻችንን ከማበረታታት አንጻርና ከብዙር ቅን ተወጅላት የብዙር ቅን ጥንካሬ እንዴት ታየዋለሽ? ጉዜ በጣም እጅግ በጣም ከተባለው በላይ ጠንካራ ሴት ነው። በጣም ማለት ነው ቀደም እናትና አባቷም ገልጾታል፣ ወንድሞቿም ተናግረውታል። እጅግ በጣም እኔ በበራሴ በግሌ በጣም ነው ማደንቃት። ምክንያቱም የሷን ያህል ጥንካሬ ቀርቶ ግማሽ የለም። በጣም ጠንካራ ሴት ናት። እኔ ቻሌንጇን፣ ሁኔታዋን፣ ስራዋን ራሱ በማይሳት እጅግ በጣም አዝንላታለሁ። ይሄን ያህል ድካሟ ማለት ነው። እና አሁንም በተሻለ ከዚህ በተሻለ
ለምትመኘው ኢንተርናሽናል ዳኛ እንዲያበቃት ፈጣሪ ነው እንደምንለው። እዚህ ቤት ጥበብ አለ። ማዘርም ሙዚቃ ይመክራሉና እስቲ ማዘርም ይመክራሉና እስቲ ወደስታቸው አላየማዋየ አላየማዋየ በስተሰንም በኩ ለከተለ ሃይኒ ከተሰንም በኩ ለከተለ ሃይኒ የሚገርም ድምጽ ነው ጉዜ በጣም አዘርም ይመክራሉ በጣም ደስ የሚል ቆይታ ያደረግን ነው የሚገኘው ሁሉ ቤተሰብ በጣም ደስ የሚል ቤተሰብ ነውና በጣም የሚያስቀና ነው ለመላው የኢትዮጵያ ህዝብ በሙሉ እንኳን አደረሳችሁ ባሉ የሰላም የፍቅር እንደሆነ እንመኛለን ሰው እንደምትሰውት በጣም ጨዋታ አዋቂዎች ናቸው ፋዘር ደግሞ ከዚህ በፊት በሶማሌ ጦርነት ጊዜ ሀገራቸውን እየወከሉ እንደመሆናቸው መጠን ደግሞ ከዚህ በፊት ቀደም ብሎ ታሪካቸውን ሰጫውት ነበር ከእሳቸው ጋር ደግሞ የተወሰነ ቆይታ እናደርጋለንና እንዴት ነበር ያሳለፍኩት? ያሳለፍኩት እኔ የተወለድኩት ባሌ ጎባግኝ አውራጃ ውስጥ ነው። ከዛ እናቴ ስትሞትብኝ በ14 ዓመቴ ወደ አዲስ አበባ መጣሁ። ይህም በ52 ዓመተ ምህረት መንግስቱ ነዋይ ሰብስበው ኃይለ ሥላሴ ጎርጊስ ወስደውን ሰብስበው ለመንግስቱ ነዋይ ሰጡ። ከዛም መንግስቱ ነዋይ ካሳደገን በኋላና ብዙ ደረጃ ካደረሰን በኋላ በ53 ያው ግርግር አነሳ። እሱ ግርግር አንስቶ ተረሸነብን። አባታችን ነው ያሳደገን አባታችን ነው ተረሸነብን። እሱ ሲረሸን የት ላድርሳቸው ብሎ ጀነራል ገበዩ የሚባል ነበር የት ላድርሳቸው ብሎ ሲባል ኃይለ ሥላሴ ወደ አስመራ ወደ 33ኛ ወሰዳቸው አለ። ልጆች ነን አስመራ ሄድን። በአስራ አስመራ እንደሄድን በ53 ግርግሩ ተነስቶ በአስመራ ሄድን። አስመራ እንደቆየን በ56 ጦርነት አነሳይ ሶማሌ የኢትዮጵያን ግዛት እስከ አዋሽ ድረስ የራሴ ነው አለች። መቼም ደካማ ቢሊት ይፈልጋል ጠላት ምን ጊዜም ቢሆን። ስለዚህ ጠላት ደካማ ቢሊት ቢፈልግ ነብር የሆነ የኢትዮጵያ ሰራዊት ጀግናው የኢትዮጵያ ልጅ
ድንበሩን የማያስበቃ ስላለ በዛን ጊዜው 33ኛ የሚባል አለ አማና ሚዶም አዋጃ ወጀ ለአማና ሚዶም ኃይለሥላሴ ትእዛዝ ሰጡ። ያው ድሬዳዋ ላይ ተሰባሰበ ያለ የኢትዮጵያ ሰራዊት በዛን ጊዜ ውስጥ አማና ሚዶም በሄሊኮፕተር ወርዶ ሰባተኛ ሻለቃ ባለበት ላይ ህዝቡን ሰበሰበ። ጠቅላላ ወታደሩና ሰበሰበ ንግግር አደረገ። አማና ሚዶም ንግግር ሲያደርግም የጀግንነት ንግግር ነው ያደረገ። በመጀመሪያ ጊዜ እኔን የምታውቁ አላችሁ ሆይ አለ። አዎ ከ33ኛ የምናውቀው አንተ 33ኛ ታውቀኛለህ አለ። ካሁን ጊዜ ጀምሮ ብርጋዴር ጀነራል መሆኔ ቀርቶ ሶማሌ ልክ ስትናገባ ድረስ ምክትል አስር አለቃ ነው እንትል ባጠቃላይ ያለው ማረግ መሬት ወረወረው። ከዛ ያንን ማረግ ይዘው ወደ ግምጃ ቤት ወሰዱት። እሱ ምክትል አስር አለቃ ሆነ። አክታቻ አክታቻ ሰነን ሰጠን 33ኛ በደና 25ኛ በፊት 7ኛ ሻለቃ በኢሚ አለ። ለሊቱ ስንጓዝ አደር በዘጠኝ ሰዓት ላይ ግጥሚያ አደረግን። ያለ የሌለውን ድራሽ አባቱን አጥፍተን ወዳሁ ተመለስን። እኔም በዛን ጊዜ ውስጥ ሰንደቅ ዓላማ ሊበትስ መጣ። ሶማሌ ከወዲያ ሰንደቅ ዓላማ ሊበትስ መጣ። ቶሎ በል ቶሎ በል ኃይሉ ሂድ ቢአር ነው ያስኩት። ኃይሉ ሂድ ተባልኩ ሄድኩ። ከዛም በኋላ ከሄድኩ በኋላ ሰንደቅ ዓላማዬን እሱ ከመበጠሱ በትሼ አምጥቻለሁ። ያው አለ አሁንም ሰንደቅ ዓላማው አልብሳችሁ ንዛዜ ሰጥቻለሁ። ስሞትም አልብሳችሁ እዛ ቀብራችሁ ከላይ ላይ ገፋችሁ አምጡ ብያለሁ። ያንን የኔን ሰንደቅ ዓላማ በትሼ ሳይ የሶማሌ ሰንደቅ ዓላማ ጎን ለጎን ነው ያለው ፍርፍር በሚባል ሀገር ላይ። እነሱ የኛ ሊወስዱ ሲመጡ እኔ እንዴት የነሱን እዚህ ደርሻለሁ ስለዚህ የነሱን በትሼ ጠምጥሜ ይዤ መጣሁ። በዛ ላይ ይሄ ሙአንበሳ ከግርማይ ቀዳማይ ኃይለ ሥላሴና ከአማና ሚዶም የተሰጠኝ ነው። ልዩ ልዩ ሌላም አለ። በዚህ ጀግንነት የፈጸምኩ ነኝ። ግን አስታዋሽ አላገኘሁም፣ አልተጠየቅኩም። መታችሁ ዛሬ ቤቴ ላይ መታችሁ በመጠየቃችሁ እንደኔ በአሁኑ ሰዓት ውስጥ እድሜ 87 ዓመት ደርሷል። አስታውሳችሁ በልጄ አማካኝነት እዚህ ስለጠየቃችሁኝ እግዚአብሔር ከእናንተ ጋር ይሁን። የሚመጣው አዲሱ ዘበን የለምለም ዘበን ይሁንላችሁ። ከችግር የመጣብንን እናልፋለን። አይዟችሁ፣ ይጆይናችሁ። ከዚህ የበለጠ ማልፋለች ኢትዮጵያ፣ የቃል ኪዳን ሀገር ነች። ማንም የሚነካት የለም። ስለዚህ ደስ ብሎኛል። እግዚአብሔር ይስጥልኝ። እሺ፣ ቆንጆ ቆይታ እያደረግን እስካሁን ቆይተናል። እዛ ወቅ እንደሆነ በመጨረሻ ላንሳልሽ መወደው ጥያቄ ቢኖር ክለብ ሰርተሻል፣ በሙዚቃ ህይወት ውስጥ እንዳለ እንደ ማለፍሽ መጠን ክለብ ሰርተሻል እና ክለብ ላይ ደግሞ እንደ ዳኝነቱ ያው ብዙ የሚያስቸግሩ ሰዎች አሉ። ማለት እዛ የሚሸጠው አልኮል ነው፣ ጠጥተው ሰክረው የሚመጡ ሰዎች አሉ እና አንቺ ስትጫወቺ እንዴት አለፍሽው? ይህን ተግዳሮቶች ሴት ስትሆኚ ደግሞ በጣም ይከብዳል እና እንዴት አለፍሻቸው? ያው አጋጣሚ ሆኖ እንዲህ ዳኝነቱን ከጀመርኩ ወዲህ ትንሽ ጊዜ ነው በክለብ ላይ ስራውን የምሰራው የነበረው። ለምን እንዳልኳችሁ እዛ ጋር አሁን እዛ ስሰራ ቢያንስ አንድ ሰው ቢያይሽ ነገ እዛ ጋር ሜዳ ላይ መስራት አትች። የክለብ ህይወት በጣም ከባድ ማለት በቃ ማንንም እዛ ጋር ልትቋቋሚ አትች። ራስሽ ሄደሻል፣ አምነሽበት ሄደሻል። ወይ ቤትሽ ብትሆኚ ወይ ደግሞ የሆነ ቦታ ብትቀመጭ ነው ሰው ቢናገርሽ ለምን ተናገረኝ የምትይው። እዛ ጋር ግን ምንም ነገር ይልሽ ሽልማት የሚሰጥሽ ሰው እንዳለ ሁሉ ፊት ለፊቴ ቁጭ ብለሽ መጠጥ ስጠጪ ልይሽ የሚልሽ ሰው ይሆንች። በቃ ተመስጦ ባንቺ ግን በጣም ደስተኛ ሆኖ መጠጥ ስጠጪ፣ ካልጠጣሽ ደግሞ ንቀት ሊመስላል። እዛ ጋር ደግሞ ያሉት አንቺን የሚያሰሩት ሰዎች ደግሞ በዛ ደስተኛ ሆ እነዚህ ነገሮች ከእንደዚህ አይነት ለምን
እኔ ራዬ ሐሳቤ ምንድነው ስፖርቱ ላይ ከልጅነቴም ጀምሮ ስገነባበት የመጣው ስለሆነ ደሞ ዛጋ ምንም ነገር ማድረግ አለመቻሽ ያ ሰው አሁን እንደዛ ሲናገርሽ ሜዳ ውስጥ ቢሆን ወይ ቢጫት ስጨዋለሽ ወይ ቀይ ምን ታረጋለሽ ዛጋ ምንም የምታረጋው ነገር የለም ያለሽ ካንቺ ምን ማለት ነው ስለዚህ በጣም ከባድ እጅግ በጣም ከባድ ካልቀሽበት ሙሉ ለሙሉ ካልገባሽበት በቀር ስፖርት እየሰራሽ እንደዚህ አይነት የክለብ ስራዎች መስራት በጣም ለምን ብቻ ከስተመርን ካስቀየ ከስተመር ደግሞ መቀየር ነው ከስተመር አንቺን ብሎ ባንቺ ተመስጦ ሲመጣ የሚያሰራሽም ሰው ደስተኛ አባታችን አሁን ደሞ መረቀው ዳቦን የተዘጋጀ ዳቦ አለ እሱን ደሞ ይቆርስልናል ወደሳቸው ነው ፈልቻ ዋግኒ ነጋኑ እጨ ነጋኑ አቡልቹ ዶጎጎረረ ነው አውልቹ ኢራጎረረ ነው አውልቹ እጅና ቃላውን አለው በረከትን ማጠናቀቅ ይደናልና ለመላው የኢትዮጵያ ህዝብ የመልካም ምኞትሽን እንኳን አደረሳችሁ መልእክት አስተላልፈ። እሺ ለመላው የኢትዮጵያውያን ነዋሪዎች በሙሉ እንደገና ስፖርቱ ማህበረሰብ ላይ ላሉ ዳኞች ጓደኞቼ ለኢትዮጵያ እግር ኳስ ፌዴሬሽን ሰራተኞች በአጠቃላይ ለዳኞች ኮሚቴ በየቦታው ላሉ እዚሁም ኦሮሚያ አካባቢ ላሉት ለሁሉም ማለት ነው በአጠቃላይ ከውጪም ላሉት ሀገር ውስጥም ላሉት በኔ ህይወት ውስጥ አስተዋጽኦ ላላቸው ሰዎች በሙሉ የእያንዳንዱን ስም እዚህ ጋር መጥቀስ ስለማይቻል በጣም ብዙ ሰዎች አሉ ማለት ይሄንን 80% 80 እና 85% እንድመጣ ያደረጉ 15%ቱን ደግሞ የራሴ ድርሻ እንዲሆን መንገዱን እየከፈቱልኛሉ በጣም በኔ ህይወት ውስጥ ትልቅ ቦታ ያላቸው ሰዎች አሉ ከቤተሰቦቼም ከወንድሞቼም ውጪ ጓደኞቼ የበፊት የሰበታ ተስፋ ተጫዋቾች አሁን በተለያየ ሙያ ውስጥ የተሳተፉ ጓደኞች አሉ አሰልጣኝ በፊት ላይ ሲያሰለጥነኝ የነበረው እዚህ ጋር እንድቆም ያደረጉ እንደገና የዳኞነት ስልጠና አምጥተው እዚሽ ጋር አሁን ለደረስንበት እንድንደርስ ላደረጉን ሰዎች በሙሉ በህይወታችን ውስጥ ቦታ ያላቸው ሰዎች በሙሉ ማለት ነው እንኳን አደረሳችሁ ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ኢትዮጵያ ውጭ ያላችሁ ሁላችሁም እግዚአብሔር ይጠብቀን ጠብቃችሁ ሁላችንንም ሀገራችንን ይጠብቀልን 2016 ዓመተ ምህረት ለመላው ኢትዮጵያዊ አመቱ የሰላም የጤና የብልጽግና ይሁን ያሰብነውን የምንፈጽምበት ያርግልን 2016 የሰላም የጤና የብልጽግና የተሻለ ነገር ምናይበት መልካም ነገሮችን እናሳልፍበት ዘመን ያርግልን ለመላው የኢትዮጵያ ህዝብ እንዲሁም ለቤተሰቦቼ ለልጆቼ ለሁሉም በአጠቃላይ ለኢትዮጵያ ህዝብ ከሀገር ውጭ ብላላችሁ ሀገር ውስጥ ብላላችሁ እንኳን ለአዲሱ አመት በሰላም አደረሳችሁ ሀገሩን ሰላም ያርግልን አዲሱን አመት የሰላም የጤና ያርግልን ኢትዮጵያ ውስጥም ያሉት ከሀገር ውጭም ላሉት ሁሉም ለኢትዮጵያ ህዝቦች በሙሉ መልካም አዲስ አመት ገልጻለሁ እንግዲህ እንደዚህ እንዳማረብን ከጅማሮ ጀምሮ 2016 አዲስ አመት ላይ እንገኛለን አዲስ አመት ያከበን በደምቀ ሁኔታ እንግዲህ በፌደራል ዋና ዳኛ ብዙ ወርቅ ኃይል ቤት ተገኝተን በደምቀ ሁኔታ አሳልፈናል እጅግ የሚገርም ቤተሰብ የሚገርም ደመቅ ያለ በዓልን ያሳለፍነው ስለ ዳኝነት በተለይ ለንስት ዳኞቻችን ፌደራል ዋና ዳኛ ብዙ ወርቅ ያስተላለፈችው መልእክት ሞራልን የሚሰጥ ለቀጣይ ተተኪዎችም በፈተና ውስጥ ማለፍ እንዳለባቸውና ለፈተናው ሳይንበረከኩ ያሰቡበት እንዲደርሱ መክሯን ለግሳለች እጅግ በጣም ደስ የሚል በዓል ነው ከባልደረባዬ ሃና ታሪኩ ጋር ቆይታ ያደረግንበት ነው ለመላው የኢትዮጵያ ህዝብ በሙሉ መልካም አዲስ አመት መልካም በዓል እንዲሆንላችሁ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ይመኛል በመስተመጨረሻም እንግዲህ በመሰናበቻ ሙዚቃ እንሰናበታለን ከቀሪ አዲስ ቴሌቪዥን የባዓል ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እንመኛለን መልካም አዲስ አመት Yo, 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 yo
Kotatashi, and quite Natashi, but it was my heart.